ይስጥልን ተመልካቾቻችን፣ በእያላችሁበት እንደምንላችኋል። በየለቱ እየተዘጋጀ ወደ እናንተ የሚቀርበው የቀይ መስመር ፕሮግራማችን ተጀምሯል። የዕለቱ አጀንዳችን ወታደራዊ ደጀንነት የሚል ነው። ስቱዲዮ በዚህ ርዕሰ ጉዳይ ላይ ሀሳቦችን እንዲሰጡኝ ሁለት እንግዶችን አስቀምጫለሁ። ከዛ በፊት ግን ወታደራዊ ደጀንነትን ለመግለጽ እዚህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ግቢ ውስጥ የኮርፖሬሽኑ አመራሮችና ሰራተኞች ድጋፍ እያደረጉ የደም ልገሳ እየተካሄደ ነው የሚገኘው። በዚህ ውስጥ ደግሞ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ ዶክተር ንጉሴ ምትኩ ወታደር እንደነበሩም ሰምቻለሁ። አሁን ደግሞ በአመራርነት ባሉበት ሂደት ላይ ደግሞ የኮርፖሬሽኑን ሰራተኞችና አመራሮች በማስተባበር ለመከላከያ ሰራዊት ድጋፍ እየተደረገ ይገኛል። ስቱዲዮ ከመግባታችን በፊት ጥቂት ሀሳቦችን እንቀበል። ጤና ይስጥልኝ ዶክተር። እንደምን አለሽ መቅደስ? ወታደር እንደነበሩ ሰምቻለሁ እና እስቲ ወታደርነት ምንድን ነው የሚመስለው? ዛሬ ደግሞ ለወታደርነቱ ደጀንነቱን እያሳዩ ነው እና አዎ፣ የቀድሞ ሰራዊት አባል ነው የነበርኩ። የብሔራዊ ውትድርና የሁለተኛው ዙር ተመድምዬ በግንባር በትግራይና ኤርትራ አካባቢ አገልግያለሁኝ። የዛ አካል ነው የነበርኩና እኔ ከሌላው ሰው በተለየ መንገድ የሰራዊቱን አጠቃላይ የግዳጅ አወጣጥ፣ ለሀገር አለኝታ መሆኑን በተለየ መንገድ እኔ እረዳለሁ ብዬ አስባለሁ በውስጡ ስለነበርኩ። ምናልባት የወታደራዊ ስነ ምግባር ወታደር ሆኖ ማሳለፍ በራሱ በእለት ተእለት ህይወት ውስጥ በእርሶ ስብና ግንባታ ውስጥ ዛሬ ባሉበት ሂደት ውስጥ ምን መልክ አለው? ምን አስተዋጽኦ አለው? በውትድርና ህይወት ማለፍ ብዙ ነገር ከሲቪል ከሆነው ሰው እንድትለይ ያደርጋል። ሁሉን ነገር የምትመሪው በቅድ ነው። ወታደር የነበርሽ ከሆነ በጣም ስነ ምግባር ላይ በዲስፕሊን የታነጸ መሆን፣ ሁሉን ነገር በቅድ በፕሮግራም በጥንቃቄ መምራትን ከውትድርና መማር ይቻላል። ውትድርና ቤት ያለፈ ሰው ስነ ምግባሩ ይለያል። እያንዳንዱ ነገር ቅድም እንዳልኩት በጥንቃቄ ነው፣ በቅድ ነው የሚመራው። ካለባበስ ጀምሮ ቤት ልብስ ሲቀመጥ የቤት አቀማመጥ፣ አጠቃላይ የአልጋ አነጣጠፍ ሳይቀር ወታደር ስትሆኚ የምትማሪው፣ ሲቪል ሆነሽም ስትኖሪ ያ ውትድርና ቤት የቀሰምሽው ነገር አጠቃላይ በህይወት ውስጥ ትልቅ ቦታ አለው። ለአኗኗሪ ይጠቅማል። በትዳር ህይወት ውስጥ ህይወትን ለመምራት ያገለግላል። በመስሪያ ቤቱም ውስጥ በጣም በዲሲፕሊን ከሰራተኞች ጋር ለምሳሌ እኔ መሪ ነኝ፣ ስመራ ከጋዜጠኞች ጋር፣ ከቴክኒክ ባለሙያዎች ጋር፣ ከሌሎችም ባለሙያዎች ጋር እንዴት መገናኘት እንዳለብኝ፣ እንዴት መቅረብ እንዳለብኝ፣ እንዴት ማክበር እንዳለብኝ ከውትድርና በበለጠ ተምሬያለሁ ብዬ አስባለሁ። በመጨረሻ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በሚዲያው ዘርፍ ለመከላከያ ሰራዊት ሀገራዊ ሁነቶች ላይ እያደረገ ካለው አስተዋጽኦ ባሻገር በተለያዩ መልኮች ድጋፎች እያደረገ ነው እና እንደ አጠቃላይ ኮርፖሬሽኑ እንደ ኮርፖሬሽን ምን አይነት ድጋፎችን እያደረገ ነው? እንደምታውቂው አሁን በሰሜኑ የሀገራችን ክፍል ከአሸባሪ ህወሓት ጋር የገጠመን ችግር አገርን ወደ አደጋ የሚጥል ወደ ብተና የሚጥል ለውጭም አካላት አጋልጦ የሚሰጠን በጣም አደገኛ ነገር ነው። ይህንን ለመከላከል መላው የኢትዮጵያ ሕዝብ አጠቃላይ በአንድ ድምፅ በአንድ ልብ አንድ ሆኖ እየተዋጋ ነው የሚገኘው። በግንባር የሚዋጋው ሰራዊታችን አለ፣ አንድ ውድ ህይወቱን የሚሰጥ አለ። እዚህ ደግሞ ያለ ነው በየሙያችን አገልግሎት መስጠት አለብን፣ ማገዝ አለብን። ኢቢሲ ብሔራዊ ሚዲያ እንደመሆኑ ፕሮግራሞቹን ሁሉ አጥፎ በአገራዊ ጉዳይ ላይ አገርን በማዳን ላይ አገርን በመታደግ ላይ የሰራዊቱን ገድል በማሳየት አጠቃላይ ህዝቡ የገጠመንን ችግር እንዲረዳ በማድረግ ለሰራዊቱ የሚደረገውን አጠቃላይ እገዛ የደጀንነት ድጋፍ ሌት ተዕለት በመዘገብ ሰራዊቱን የሚያጀግኑ ጉዳዮች ላይ አተኩረን እየሰራን ነው የምንገኘው። ከዚህ በተጨማሪ የኢትዮጵያ ብሮድካስት ኮርፖሬሽን ተቋሙ ሰራተኞችም አጠቃላይ ደም በመለገስ ያው እንደምታየው አሁን እየለገስን ያለ ነው። ይሄ በግንባር ለሚቆስለው ሰራዊታችን ደም በጣም አስፈላጊ ነው፣ ህይወት ነው። ከዚህ ባሻገር በሰራተኛው በደሞዙ ወደፊት ይፋ የምናደርገው ይሆናል። ኦልሬዲ ወስነናል። ተቋሙም ከራሱ ከሚያገኛት በጀት የተወሰነ ቀንሰን የተፈናቀሉ ዜጎቻችን አሉ፣ በግንባር በአማራ ክልል በአፋር
እነሱ ጋር ምናደርሰው ይኖራን ወደፊት ይገለጽ ይሆናል። አመሰግናለሁ ዶክተር መልካም ጊዜ ይሁንልዎት። ተመልካቾቻችን የቀይ መስመር ፕሮግራማችን ስቱዲዮ ሐሳቦችን እንዲሰጡኝ ሁለት እንግዶችን አስቀምጫለሁ። እኔ ወደ ስቱዲዮ አመራለሁ። እዚህ ያለው የወታደራዊ አጋርነት እንደ ጀግንነትን ለመግለጽ የሚደረገው ኢትዮጵያ ብሮድካስቲንግ ኮርፖሬሽን ሰራተኞችና አመራሮች የደም ልገሳ ፕሮግራም ይቀጥላል። ካታቆይታ በኋላ ተመልሰን እንገናኛለን። መልካም ጊዜ። ወደ ስቱዲዮ ተመልሻለሁ። ፕሮግራሙ ቀይ መስመር ነው። የዕለቱ የውይይት ርዕሳችን ደግሞ ወታደራዊ ደጀንነት የሚለው። በዚህ ርዕሰ ጉዳይ ላይ ሐሳቦችን እንዲሰጡን ባልደረቦቼን እንግዳ አድርጌ ጋብዣለሁ። ጥላሁን ካሳ የኢትዮጵያ ቴሌቪዥን ዜና ክፍል ባልደረባ ነው። በተለይ ፖሊሳዊና ወታደራዊ ጉዳዮች ላይ በርካታ ዜናዎችን ይሰራል። እንዲሁም ተመስገን እንዳለ ከዚህ ቀደም በመከላከያ ሚዲያ ላይም ጭምር ከመከላከያ ጋር ከሀገር መከላከያ ሰራዊት ጋር በቅርበት ስራዎችን ሲሰራ ቆይቷል። ከእንግዶቼ ጋር ሀሳቡን እያነሳን እንወያይበታለን። ከዛ በፊት ግን ለሀገር መከላከያ ሰራዊት ድጋፍ የሆን ዘንድ የተዘጋጀ ቁጥር አለ 6800። ምናልባት ተመልካቾቻችን ስንቶቻችን ለሀገር መከላከያ ሰራዊት ያለንን ድጋፍ አጋርነት ለመግለጽ ይህንን ቁጥር ተጠቅመንበታል የሚለው መነሻ እናርግና እኛ ከማውራት ባሻገር ራሳችን የዚህ ጉዳይ ተሳታፊ ሆነን ወደ 6800 የትኛውንም አይነት የገንዘብ መጠን በመላክ አጋርነታችንን እንገልጻለን። 6800 ላይ እዚህ ስቱዲዮ ሁለቱን እንግዶቼን ጨምሮ በርካታ የስቱዲዮ ባለሙያዎች አሉ። 3 የካሜራ ባለሙያዎች እንዲሁም ላይ ደግሞ ዳይሬክተሩን ጨምሮ መላው የስቱዲዮ ባለሙያዎች 6800 ላይ የሚችሉትን የገንዘብ መጠን ቁጥር በመላክ ድጋፍ እናደርጋለን ማለት ነው። ምናልባትም 6800 ላይ የምናደርገው ድጋፍ ይህንን ፕሮግራም በቀጥታ ስርጭት እየተከታተላችሁ የምትገኙ ተመልካቾቻችን፣ ምናልባት የኢትዮጵያ ቴሌቪዥን ስርጭቱ ሰፊ ነው፣ በሚሊዮኖች የሚቆጠሩ ተመልካቾቻችን ይህንን ፕሮግራም እየተመለከታችሁት ነው በቀጥታ ስርጭት ብለን እናስባለን። በተግባር የተደገፈ አጋርነት ዛሬ ብናደርግስ? ከእያንዳንዳችን የምናደርጋት 10 ብር ለግለሰብ ኪስ ውስጥ 10 ብር ወደ ሲመነዘር ደግሞ ብዙ ሲሆን በሚሊዮኖች የሚቆጠር ገንዘብ ማበርከት እንችላለን። እና እስቲ እንሞክረው። እየላካችሁ ነው? 6800 ላይ የምንችለውን የገንዘብ መጠን እንልካለን። የስቱዲዮ ባልደረቦቼ የዚህ አካል ስለሆናችሁ እጅግ አድርገን እናመሰግናለን። እዚህ ስቱዲዮ ውስጥ ካሜራ ባለሙያዎችና እላይ ያሉ የቴክኒክ ባለሙያዎች በቴክስት አድርገዋል ማለት ነው። ለሀገር መከላከያ ሰራዊት ክብር እቆማለሁ። ለመከላከያ ሰራዊቱ ላበረከቱት 20 ብር ድጋፍ ከልብ አመሰግናለሁ። እኔ ለላኩት የተላከ መልእክት ነው። ወደ ፕሮግራማችን መሻገር እንችላለን። የዛሬው ፕሮግራማችን ርዕስ ወታደራዊ ደጀንነት የሚል ርዕስን ሰጠነዋል። ቀደም ሲል የኢትዮጵያ ብሮድካስቲንግ ኮርፖሬሽን አመራሮችና ሰራተኞች ሲያደርጉት የነበረውን ድጋፍ በተመለከተ በጥቂቱ የነበረንን ቆይታ አድርጌ ነው ወደዚህ የመጣሁት እና ምናልባት እናንተ ስትመለከቱት ኢቢሲን ጨምሮ የተለያዩ ተቋማት አካባቢዎች ህዝቡ ለመከላከያ ሰራዊት እያደረገ ያለው የደጀንነት ተግባር እንዴት ነው የተመለከታችሁት? ጥላሁን መቀጠል ትችላለን። እንግዲህ ቅድም ዋና ስራ አስፈጻሚያችን ዶክተር ንጉሴ ያው የቀድሞ ሰራዊት አባል መሆናቸውን ነግረውናል። ከዛ በኋላ ደግሞ በዩኒቨርሲቲ ፕሬዚዳንትነትና በከፍተኛ አመራርነት በተለያዩ ቦታዎች በማገልገል ዛሬ ትልቁን ተቋም እየመሩ ነው የሚገኙት። እሳቸው እንደገለጹት እንግዲህ በተለይ የሰራዊት አባል መሆን ወይም ሰራዊት መሆን ከዚህ ካለው ዲሲፕሊን ስነ ምግባር ባሻገር ለጤንነትም ዝም ብሎ ስታስቢው ጤነኛ ነው የትኛውም የሰራዊት አባል። በዚህ በተለያየ ከአቅም ማነስ ጋር ተያይዞ በሚከሰት በሽታ በቀላሉ ተጠቂም አይደለም እና ከዚህ ከሰራዊቱ ጋር ያለውን ነገር ለራስም ጤንነት ጥሩ ነው፣ ለሀገር ደህንነትም ሲባል ወደ በኋላ ላይ በርካታ ጉዳዮችን የምናነሳ ሆኖ ማለት ነው እና ህብረተሰቡ እንግዲህ ለሰራዊቱ ደጀንነቱን ዝም ብሎ በአፍ ብቻ አይደለም በአፍ ብቻ ሳይሆን ይሄ እዚህ ኑሮ በከበደበት ሰዓት
ከደሞዝ ተቆራጭ ማድረግ ባለፈው 15 ቀን የነበረው አጠቃላይ የመንግስት ሰራተኞች በከሚኒስቴር መስሪያ ቤት ጨምሮ ወደ 525 ሚሊዮን ብር ነበር። አሁን ባለኝ መረጃ 1 ቢሊዮን የሚጠጋ አካባቢ ነው ገንዘብ እየተሰበሰበ ያለው። ይሄ እንግዲህ ከልጆች ያላቸው ከልጆቻቸው ጎረሮ ነጥቀው አሁንም ቢሆን ጥቂት ነው የሚል ጥያቄ እያነሱ ማለት ነው። በጣም በርካታ ባለሀብቶችም ደግሞ የሚያድርጉትን ድጋፍ እያየን ነው። ይሄ ዝም ብሎ እንደወትሮ እንዲህ አደርጋለሁ ከማለት ባሻገር በጣም የሚገራርሙ በጥሩ ቁመና ላይ ያሉ ወጣቶች፣ የዩኒቨርሲቲ ተማሪዎች ትምህርታቸውን አቋርጠው ሁሉ ግንባር እስከ መሰለፍ የደረሱበት ትልቅ የሀገርን ሉዓላዊነት ለማስከበር እየተከፈለ ያለ ዋጋ ነው። ይሄ እንግዲህ ሙሉ ሁላችንም እንደምናውቀው ይሄ እንዲህ ዝም ብሎ በቀላሉ የምናደርገው አይደለም። ማለት ለልጅ ልጆቻችን እቺ ነገር እናስረክባለን ብለን የምናስብ ከሆነ ከእንዲህ አይነት ባንዳ እቺ ነገር ነፃ ማድረግ ይጠበቅብናል የሚል ትልቅ እምነት አለኝ። ከዚህ ተነስቶ ነው የሰላም አማራጮች ቀርበውለት ያንን የሰላም አማራጭ ያልተቀበለ የሽብር ቡድን የራሱ ሳያንሰው እንደገና ደግሞ ሌሎች በሽብር የተሰማሩ ድርጅቶችንም በመጋበዝ እንደገናም ደግሞ ጭራሹኑ ይባስ ብሎ የውጭ ኃይሎችን እቺ ነገር ከጥንት ጀምሮ እድገቷን የማይፈልጉ በርካታ ተቀናቃኞቿን ሁሉ ሳይቀር በመጋበዝ አብረን ጦርነቱን አካሄደን። እቺ መጠሪያቸው ነበረች፣ ማለት ከልባቸው ቢቀበሉት መጠሪያቸው ምልክታቸው ነበረች። እና ስለዚህ እቺ ትልቅ ሀገር ኢትዮጵያን ለማፈራረስ ለሚደረገው የዚህ አሸባሪ ቡድኑ ሁሉ አቀፍ ጦርነት ውጊያ የህዝቡ እንትን ዝም ብሎ ከላይ ሳይሆን ከውስጥ የመነጨ ነው። አንዳንድ ጊዜ በተለያዩ መድረኮች የምናያቸው እናቶቻችንና አባቶቻችን ሰፈር ውስጥ አንቱ የሚባሉ በትልቅ ኃላፊነት የሚገኙ ሰዎች ሁሉ ይሄ በቃ አሁን ያለው የህልውና ዘመቻ ሲጀመር በቃ የሚሆኑትን የሚያጡት በጣም አደገኛ ስሜት ነው ያለውና ይሄ ደጀንነቱ እንደዚሁ ዝም ብሎ አንድ ሁለት ብሎ የሚቆጠር አይደለም። እስካሁን ድረስም የፕሮፓጋንዳውን ሁሉ ታክሰው ህዝቡ ፕሮፓጋንዳውን እንዲህ ያደረግን እየተባለ እየተበጠለጠለ የሚነገረውን ነገር ሁሉ ወደኋላ ወደ ጎን ትቶ እስከ መጨረሻው ድረስ የጋራ ጠላታችንን በመደምሰስ ይህችን ሀገር ነፃ የሆነች ፍትሐዊ የሀብት ክፍፍል ያለባት ትክክለኛ ዜጎች በሰላም ወጥቶ በሰላም የሚገቡባት ምድር ለመመስረት ከመሪያቸው ጋር ሆነው የሚያደርጉት እንትን ደጀነቱ በጣም ትልቅ ነው ማለት ይቻላል። ተመስገን፣ ምናልባት ለመከላከያ ሰራዊት የሚደረገው የደጀንነት እንቅስቃሴ ትርጉሙ ምንድን ነው? ለምሳሌ ለመከላከያ ሰራዊት ለተቋሙ ወይ ደግሞ መከላከያ ሰራዊት አባላት ነው ለማን ሲባል ነው ድጋፉ የሚደረገው የሚለው ላይ ሀሳብ ስጥበት። እንደው ከዛ በፊት በተለይ ሰራዊቱና የህዝቡ ደጀንነት ለማሳየት ከመከላከያ መዝሙሩ ብንጀምርና ምናልባት እሱን ሰምተን ከዛ በኋላ ለምን የሚለውን ነገር ብናብራራው ደስ ይለኛል። ተዘጋጅተሽ ሀሳብ ስለሚያ ይህም መዝሙር እንግዲህ በርካታ ኢትዮጵያን በጣም የሚወዱት ነው። መከላከያ ሰራዊቱን በየቀኑ ጠዋት ምሽትም የሚለው ነው። በተለይ ይህን ማንሳት የፈለግኩት ምንድን ነው፣ ህዝብና የመከላከያ ሰራዊቱ ህዝብና ደጀነት ምን ማለት ነው የሚለውን ነገር ለማንሳት ነው። ለምሳሌ ህዝብ ነው ሀያል ክንዳችን፣ ሰላም ልማት ነው ቋንቋችን፣ የመፈቃቀር አንድነት እኩልነት ነው ዜማችን ይላል። ህዝብ ነው ሀያል ክንዳችን ነው የሚለው መነሻው ማለት ነው። ምንድን ነው ህዝብ የሌለውና የህዝብ ይሁንታ የሌለው ሰራዊት ምንም ውጤት ሊያመጣ አይችልም ማለት ነው። በተለይ የሰራዊቱ ወይም የተደራጀ አንድ የሰራዊት ኃይል ህዝብ ነው እምነቱ፣ ሀገር ነው እምነቱ፣
መሰረቱ ምንድነው? ህዝብ ነው ማለት ነው። ህዝብን መሰረት ያላደረገ ሰራዊት ምንም ውጤታማ ወይም የድል ሰራዊት ሊሆን አይችልም እና መነሻው ይሄ ነው ማለት እንችላለን። ነገር ግን አጠቃላይ ስናይ አሁን ያለው በተለይ ቀደም ሲል ያነሳሽውን የሰራዊቱና የህዝባዊ ደንጀኝነቱ በተለይ አሁን ካለው ወቅታዊ አንጻር ስናየው በተለያዩ አካባቢዎች በተለያየ መልኩ ህዝባዊ ደንጀኝነቱን የኢትዮጵያ ህዝብ እየገለጸ ነው ያለው። በተለይ በጦርነቱ አካባቢ ያሉ አብዛኛው ወታደር ነው ማለት ይቻላል። በተለይ በአማራና በአፋር ክልል አሁን ባለው ነባራዊ ሁኔታ ማለት ነው አብዛኛው ወጣቱ እኩል ከወታደሩ ጋር በጦርነቱ እየተሳተፈበት ያለው ሁኔታ ነው ያለው። ምክንያቱም አብዛኛው የመከላከያ ሰራዊቱ እንደዚሁም የአካባቢው ሚኒሻ እንደዚሁም የልዩ ኃይሉና ሌሎችም የጸጥታ ኃይል አደረጃጀቱ በሙሉ ማለት ነው በጋራ ሆኖ ሰፊ የሆነ ይህን አሸባሪ ኃይል የመዋጋት ስራዎችን እየሰራን ያለው። በሌላ በኩል ግን በአካባቢው ያሉ ራሱ በቀጥታ መሳተፍ ያልቻሉ ደግሞ በምን መልኩ ነው ህዝባዊ ደንጀንነታቸውን እያረጋገጡ ያሉት ብለን ስናይ በሎጂስቲክስ ድጋፍ ሲያደርጉ እናያለን። ለምሳሌ መከላከያ ሰራዊቱ ከባድ መሳሪያዎችን ተሸክሞ ነው የሚጓዘው፣ እንደዚሁም ትጥቆችን የተለያዩ ተሽከርካሪዎችን ሁሉ ተሸክሞ ሲጓዝ እናያለን። ስለዚህ እነዛን ድጋፎችንም ያደርጋል ማለት ነው መዋጋት የማይችሉ። በሌላ በኩል የተለያዩ ምግቦችንም አቅርቦትንም እንደዚሁ አብዛኛው የሰራዊቱ በሚዋጋባቸው አካባቢዎች እንዲሁም ደረቅ ሬሽን ሳይሆን የሚቀርበው አብዛኛው ማለት ነው በአካባቢው ያሉ ማህበረሰቦች ትኩስ ምግቦችን ሁሉ ላይ እያቀረበ ነው ያለው። ይህ ምንድነው? ጠንካራ የሆነ የህዝባዊ ደጀንነት ያለው ሰራዊት መሆኑን ነው የሚያሳየው። እንግዲህ አሁን በአዲስ አበባ እንደምትመለከችው እንዲሁም በሌላ አካባቢ በተለይ በአንጻራዊ ሰላም ያላቸው አካባቢዎች ማለት ነው በተለያየ መልኩ ህዝባዊ ደጀንነታቸውን እያረጋገጡ ነው ያሉ። እኛም የኢቢሲ ተቋም ቅድም እንዳየ ነው የደም ልገሳ አለ፣ እንደዚሁም የተለያዩ አልባሳትንም ጭምር ድጋፍ ሲያደርግ እያየ ነው። የተለያዩ ምግቦችንና ደረቅ ሬሽኖችም ጭምር በተለያዩ አካባቢዎች በአዲስ አበባና በሌሎች ክልሎችም እንደዚሁ ሲሰበሰብ እናያለን። ስለዚህ ምንድነው ምንጊዜም ቢሆን ጠንካራ ህዝባዊ ደጀንነት የሌለው ሰራዊት ውጤታማ ሊሆን ይችልም፣ የድል ሰራዊትም ሊሆን አይችልም። ለምሳሌ አሁን እኔ በሁለት መልኩ ብናየው ደስ ይለኛል። ይሄ አርቲፊሻል የሆነ ህዝባዊ ደጀንነት ያለው አለ፣ መደበኛ ደግሞ ህዝባዊ ደጀን ያለው አለ። ለምሳሌ አሁን የአሸባሪ ቡድን በአሁኑ ሰዓት ያለው የህዝባዊ ደጀን አርቲፊሻል ነው ብዬ አስባለሁ። ምክንያቱም አብዛኛው አሁን እንደምታዩ በተሳሳተ የዚህ የስነ ልቦና ጫና ወይም ደግሞ በተለያዩ አስገዳጅ ሁኔታዎች ህብረተሰቡ የተሳሳተ ህዝባዊ ደጀንነት ሰጥቶታል ብዬ አስባለሁ። በተለይ መነሻው አካባቢ ማለት ነው በትግራይ ክልል የተሳሳተ ደጀንነቱ ግን በአንድ ወቅት ይህን ምንነቱን ሲያውቁና የተሳሳተ አካሄዱን በተረዱበት ጊዜ በዋነኝነት የሚዋጋው የኃይል ነው የሚሆነው ማለት ነው። ይህ የኢትዮጵያ መከላከያ ሰራዊት ግን መሰረቱ እንግዲህ ባለፉት ዓመታት በተለያየ መልኩ የሰራዊቱ ቀደም ሲልም ስናነሳቸው የነበሩ የተለያዩ በተለይ በሀገር ጉዳይ የተለያዩ ጉዳቶች ሲደርሱበት ቆይተዋል፣ መከዳት ሲደርሱበት ቆይተዋል። ግን ለምንድን ነው በዚህ መጎዳት ውስጥ በዚህ መካድ ውስጥ ሆኖ ለምን ውጤታማ ሆነን ብለን ስናይ ኢትዮጵያዊነት ትልቁ መነሻው ቅድም ያልኩት የእምነቱ ኢትዮጵያዊነት ነው፣ የእምነቱ ህዝቡ ነው። ስለዚህ ያን መሰረት አድርጎ በመደራጀቱና ያን ጠንካራ አስተሳሰብ በመሸከሙ አሁን ውጤታማ መሆን ችሏል ማለት የተለያዩ ጥቃቶች ቢደርሱበትም ከዚህ መቅደስ ይህ የህዝባዊ ደጀንነት ሲባል ትርጉሙ ምንድን ነው? ለማንስ ሲባል ነው አሁን ድጋፍ እየተደረገ ለምንድን ነው ምናምን የሚለውን ነገር በደንብ ማየት ያስፈልጋል። ህዝቡ ለምንድን ነው በነቂስ ከመከላከያው ጀርባ የሆነው? ለምንድን ነው ከልቡ አሁን የፌዴሪ መከላከያ ምናምን ሰራዊት ሲባል ከዚህ ቀደም ከነበሩ ጋር ሲነጻጸር አንድ የመከላከያ ሰራዊት በከተማ በሆነ ማህበራዊ ቦታ ምናምን ከታየ ራሱ ህዝቡ በተለየ ነገር ነው የሚያየው፣ ልክ የውጭ ሀገር ዜጋ ሁሉ እስኪመስለው ድረስ እንብላ፣ እንጠጣ፣ እንገባበዝ፣ እንዲህ አይነት ነገር ይሄ ሰራዊቱን ከልቡ የመውደድ ነገር። ለምንድን ነው ከልቡ የመውደድ ነገር ብለን ስናነሳ አሁን ጉግል ብናደርግ የመከላከያ ሰራዊትን ፔጅ የኢፌድሪ መከላከያ ሰራዊት ነው የሚለው የኢፌድሪ። የዛን ጊዜ የኢፌድሪ ተብሎ የመከላከያ ሰራዊት ተብሎ ምንም ላይ ጠቅመው ለትግራይ ህዝብ እውነት ለመናገር 30 ጀነራል ብታበዥለት 100 ሌተናል ጀነራል ብታረጊለት ለትግራይ ህዝብ ምግብ አይሆንም። ያን ጊዜ የነበረው ነገር ምንድነው? በስሙ በህዝቡ ስም የሚነግደው የዚህ የጦር አደረጃጀት አብዛኛውን ማለት ለምሳሌ በመከላከያ ሰራዊት አብዛኞቹ እንደሚነግሩን ማዕረግ ለማግኘት የጦር ሜዳ ጀብድ ማስመዘገብ ያስፈልጋል። የፖለቲካል አቅሙ፣ የትምህርት ሁኔታው፣ ስነ ምግባር ማት ሪኳየርመንቶች ይኖራሉ። ይሄን ሁሉ አልፈው ግን ሲገለሉ የነበሩ የሰራዊት አባላት ማዕት ናቸው። በጣም በርካታ ዓመታት አገልግለው እየተወሰደ የሚሰጠው ለአንድ ወገን ነው። አንድ ወገን ቅድም ያልነው አሁን በደንብ ማስመር ያለብን ለትግራይ ህዝብ ጠብ ብሎለት አይደለም። የትግራይ ህዝብ በዋነኝነት የሚፈልገው ከሌሎች ወንድምቶቹ ጋር ፍትሐዊ የሆነ የሀብት ክፍፍል ማግኘት ይፈልጋል፣ ልማት ማግኘት ይፈልጋል። እንዲህ እያደረጉ ይህ የዚህ የሽብር ቡድኑ አባላት ቀጣይ ለሚመሰረተው ወይም ቀጣይ ለሚያደርገው ተልእኮ ግባት እንዲሆነው አደረጃጀቱ ራሱ ልክ አልነበረም። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ አብዛኞቻችን ስናስታውስ በጣም በርካታ ሪፎርሞች በሚያስቅ መልኩ ማለት ነው አደረጃጀቱ ከማን ወገን የትኛው ጀነራል ነበር፣ ሌተናል ጀነራል፣ ሜጀር ጀነራል የሚባሉ እነዚህ የማዕረግ አይነቶችን
ተደርጎ የህዝብ ሰራዊት አይደለም ብሎ መውሰድ የሚቻላል። ከዚያ በኋላ ነው ይሄንን በማድረግ የመከላከያ ሰራዊቱ እንዳለ አሽመድምዶ የአየር ኃይሉን አሽመድምዶ የመከላከያ ሰራዊቱን አሽመድምዶ እንዳለ ሰሜንዝ ሁሉም ነገር ከተከማቸ በኋላ ሰሜንዝን ቆላልፎ ለመያዝ ማለት መቀመጫው መቀሌ ነው። ከዛ በኋላ ምንድነው በቀላሉ የሆነው የጥቅምት 24ቱ ግጭት ወይንም ደግሞ ጦርነት የሚያሳየን አገር የመክዳት ወንጀል በቀጥታ ትልልቅ የሚባሉ መሳሪያዎችን የመውሰድ የሰው ኃይሉን ወደ ራሱ የማድረግ ሬዲዮ መገናኛ ሬዲዮን ሁሉ እንዳለ ቲዩን ሲያደርጉ የነበሩ ኦፍ ሲያደርጉ የነበሩ ሰዎች እንደማናቸውም ብለን ስናስብ እዚህ ውስጥ የነበሩ አደረጃጀት ነው። ስለዚህ ይሄ ህዝባዊ ተደርጎ የተሰራ የመከላከያ ሰራዊት ነው። ከሁሉም ብሔር ብሔረሰቦች መከላከያ ሰራዊቱ እናየዋለን። አሁን ያን ጊዜ አልነበረም። አሁንም በደንብ ትኩረት መደረግ ያለበትም ይሄን ስንል እንዳለ የትግራይን ህዝብ ለመጉዳት ምናምን የሚል ነገርም ግምትም ሊወሰድ አይገባም። እኩል ወይንም ደግሞ ፍትሐዊ የመከላከያ ሰራዊት አደረጃጀት እስከነ ስሙ ማለት ነው። ስለዚህ ህዝብ ለምንድን ነው የሚደግፈው ሲባል ህዝቡን እያየበት ራሱን እያየበት ስለሆነ ነው። ስለዚህ ህገ መንግስቱ ላይ የሰፈረውን ትክክለኛ የሀገር መከላከያ ሰራዊት ሊቆምለት የሚገባውን አላማ መሰረት ያደረገ አወቃቀር ውስጥ ስላለ ድጋፉ መጥቷል። በሌላ በኩል ደግሞ አሁን ሀገር ካለችበት ነባራዊ ሁኔታ አንጻር ሀገርን የመታደግ የሀገርን ሉዓላዊነት የማስከበር ጉዳይ ነው። ስለዚህ ለዚህ ደግሞ ደሙን እየሰጠ ያለ የመከላከያ ሰራዊት አለ ሊደገፍ ይገባል የሚለው በእርግጥም ሀገርን ለመጠበቅ ካለ የውስጣዊ ስሜት ነው ብለን ልንወስደው እንችላለን። በእርግጥ እስከምን ድረስ ነው መሆንስ ያለበት? እንግዲህ የሚደረገው ድጋፍ ሀገርን ያክል ነገር ለመጠበቅ መስዋዕትነት እየከፈለ ያለውን አካል ለመጠበቅ ነው ካልን እስከምን ድረስ ነው መሆን ያለበት? ሀገርን መጠበቅስ እየጠበቀ ላለ አካል የሚደረገው ድጋፍ ምንድን ነው መሆን ያለበት? ተመስገን፣ ቀደም ሲል እንደተነሳው እንግዲህ በተለይ ባለፉት 27 ዓመትና በተመሳሳይ ሁኔታዎች ማለት ነው የመከላከያ ሰራዊቱ ተገቢውን ክብር አላገኝም ነበር። ተገቢውን ክብር እንዳያገኝ የተደረገበት ምክንያት በፓርቲና በመከላከያ ሰራዊቱ በኩል ትክክለኛ የሆነ መስመር አልተለየለትም ነበረ። በተለይ የሰራዊቱ የግንባታ ስራዎችም አይተሽ ከሆነ የመጨረሻ የአብዮቱ ምሽግ ነው የሚለው የግንባታ ትምህርቱ ማለት ነው። በአሁኑ ሰዓት ለህገ መንግስቱ ነው በዋነኝነት ምሽግ የሚለው ማለት ነው። ስለዚህ ምንድን ነው አንደኛ የተቀረጸበት ሰራዊቱ የተቀረጸበትም ሁኔታ ህዝቡ እንዲጠራጠሩ ያደርገው ነበረ። በሌላ በኩል ደግሞ በተለያየ አካባቢው ህዝባዊነቱን ያሳይበት የነበረው መገለጫ በተለያዩ አካባቢዎች ለምሳሌ በቀጥታ ተኩሶ ንጹሐን ዜጎችን የሚገልበት ሁኔታዎች በተለያዩ አካባቢዎች ይታይ ነበረ። በተለይም ከዚህ ከፖለቲካውንና እንደዚሁም ሀገርን ያለመለየት ሁኔታዎች ማለት ነው። ይሄ ደግሞ ሆን ተብሎ የተሰራበት ሁኔታ ስለነበረ በህብረተሰቡም በትክክል ማድረግ የነበረበትና ለሰራዊቱ በተለያዩ ባደጉ ሀገራት የምናያቸውን ክብር አልሰጠውም ማለት እንችላለን። በአሁኑ ሰዓት ግን በትክክል ይሄ የመከላከያ ሰራዊት ሀገር ነው እንግዲህ የተደፈረችው በቀጥታ የሚሆን በተዘዋዋሪ እንግዲህ በሰሜን እዝ ጥቃት ሲደርስ ሰሜን እዝ የሚለው ብቻ ወይም ጥቂት ሰራዊቶች ወይም ብቻ አይደለም ጉዳት የደረሰባቸው። እንደ አጠቃላይ ለምንድን ነው ሰሜን እዝ ለጥቃት የደረሰ ስንል አጠቃላይ ህዝብን የማጥቃት ስራ ነው፣ ሀገርን የማጥቃት ተልእኮ ስለሆነ ነው ከምንሸው ማለት ነው። ባለፉት ጊዜም እንግዲህ ገና ካመጣጣቸው ከ27 ዓመት በፊትም እንዳየሹ ቀጥታ ጥቃት ያደረሱት መከላከያ ሰራዊቱ ላይ ነው። በተለይ ደግሞ የአየር ኃይልና የባህር ኃይል በቀጥታ በአሁኑ ሰዓትም እንግዲህ በተለይ የባህር ኃይል እንደገና የማንሰራራት ሁኔታዎች ነው ያሉት እና ላለፉት ዓመታት ሀገሪቱም የባህር ኃይል እንዳይኖራት የተደረገበት ሁኔታ ነው ያለው። አሁንም በተመሳሳይ ሁኔታ ሀገሪቷን ከስልጣን ሲገለሉ ማለት ነው የመጀመሪያ ጥቃታቸው ያደረጉት ምንድነው መከላከያ ሰራዊት ነው። ምንድነው የሀገር ቅርጽ ያለው ተቋም ስለሆነ የመከላከያ ሰራዊት ላይ ጥቃት የሚያደርሱት ማለት ነው። ስለዚህ ህብረተሰቡ ተገቢውን ድጋፍ አለማድረጉ ከዛ ጋር የሚያያዝ ቢሆንም በአሁኑ ሰዓት ግን ለመከላከያ ሰራዊቱ እስከምን አይነት ድረስ ድጋፍ ሊያደርግ ይገባል የምንለው የተለያዩ ድጋፎችን ማድረግ አለበት ብዬ አስባለሁ። በአንድ በኩል እንግዲህ ባለፉት ጊዜም በተደጋጋሚ ጠቅላይ ሚኒስትሩን ጭምሮ ወደ መከላከያ ሰራዊቱ የሚቀላቀሉ ወጣቶች አነስተኛ ቁጥር ያላቸው ናቸው እያሉ ተደጋጋሚ ጥያቄዎችን ሲያቀርቡ ነበር። ስለዚህ እኛ ለሀገር እስካልቆም ድረስ ማንም ሰላማችን ሊያስጠብቅ አይችልም የሚለውን ሀሳብ መያዝ አለበት የኢትዮጵያ ህዝብ ብዬ አስባለሁ። በተለይ ደግሞ ይህ መነሻ የሚያደርገው እንዴት ነው አካባቢው ራሱ ቀጠነው ምን አይነት ሁኔታዎች ነው ያለው ብለን ስናስብ አጠቃላይ በተለይ በአንጻራዊነት ኢትዮጵያ ነች የተሻለ በዚህ በቀጠናው የተሻለ ሰላም ያላት ባለፉት ዓመታትም ጭምር ማለት ነው። ስለዚህ ከቀጠናው መነሻ አድርገን ምን አይነት ስጋቶች አለን፣ ቅድመ ስጋቶችን ተንትነን ለዛ የሚሆን ጠንካራ ሰራዊት መገንባት አለበት። ስለዚህ ደግሞ ሁላችንም ከእያንዳንዳችን ቤተሰብ ህብረ ብሔራዊ የሆነ ሰራዊት መፍጠር ሲቻል ነው ጠንካራ ሰራዊት ሀገር የሚቆመው ማለት ነው። ስለዚህ በሰራዊቱ ቀጥታ መግባት አለበት። በሌላ በኩል ደግሞ ማንኛውም ህብረተሰብ ምን አይነት ድጋፍ ማድረግ አለበት? በሌላ አገር እንደሚደረገው ሁሉ በተለይ ለሰራዊቱ የሚሆን የራሱ የሆነም ታክስም ሊኖር ይችላል እኮ ለሰራዊቱ ብቻ የሚገባ ማለት ነው። ሰራዊቱ የሚጠናከርበት ሁኔታዎች መኖር አለበት። ባለፉት ዓመታት አሁን ለምሳሌ መከላከያ ሰራዊቱ እንዳይጠናከር
ካለሽ አጠቃላይ ጂዲፒ ወይም ገቢሽ ማለት ነው ከ1% በላይ እንዳይሆን ለመከላከያ ሰራዊት የሚሉ የተለያዩ ሐሳቦች አመጥተው ያን ጫና ሲደረግ ነበር። እንግዲህ በጠንካራ ሰራዊት እንዳይገነባ ማለት ነው። ከዛ አስተሳሰብ ወጥተን ግን የተደራጀ ጠንካራ ሰራዊት መገንባት አለብን፣ ሌሎች ድጋፎች፣ የኢኮኖሚ ድጋፎች ማድረግ አለብን። ለምሳሌ አሁን በተለያዩ አካባቢዎች እንደምናያቸው ትምህርት ቤቶች ለራሱ ለአንዳንድ የሰራዊት አባላት ራሱ እድሉን እንዲፈጥሩ ማድረግ ለልጆቻቸው ማለት ነው። ሌሎች የመሳሰሉትን ድጋፎች ቢደረጉ ጠንካራ ሰራዊት መገንባት ይቻላል ብያለሁ። ከአስተሳሰቡ ነው የሚጀምረው። ሰራዊቱ የኔ ነው ብሎ ማሰብ ከቻል በእርግጥም ያ ሰራዊት የድል ሰራዊት መሆን ይችላል። ጠንካራ ሰራዊት መፍጠር እንችላለን። ለሀገር ለወገን የሚቆም ሰራዊት መፍጠር እንችላለን። በሌላ በኩል ደግሞ እንግዲህ ከፓርቲና እንደዚሁም ሰራዊቱ የምናገናኘው ከሆነ እንዳለፉት ዓመታት ማለት ነው የምትጠራጠሩ አይነት ሰራዊት ይሆንና እንደዚሁ የተፈለገውን ያክል ድጋፍ ላታደርግለት ትችላለች ማለት ነው። ስለዚህ ከአስተሳሰብ ጀምሮ የሰራዊቱ የግንባታ ስራዎች ራሱ በጠንካራ አሁን የተጀመሩ ስራዎች አሉ። በአጠቃላይ እንደ ሀገር ማለት ነው እሱን በጠንካራ ሁኔታ ማስቀጠል ያስፈልጋል ብዬ አስባለሁ። ምናልባት እዚሁ ላይ ጨምረህ እንድታነሳው የፈለግኩት ሀሳብ ህዝቡ ሰራዊቱን ከመቀላቀር ጋር ተያይዞ ከዚህ ቀደምም ተመስገን ሲያነሳው ነበረ፣ ለመከላከያ ጥሪ ሲደረግ መከላከያን መቀላቀል የሚፈልግ ወጣት የለም በሚል ቁጥሩ አነስተኛ ነው በሚል ሲነሳ ነበረ። ከቅርብ ጊዜ ወዲህ ከሀገሪቱ የተከሰተውን ነባራዊ ሁኔታ መነሻ በማድረግ ግን በርካታ ወጣቶች መከላከያን ለመቀላቀል መሰረታዊ የውትድርና ስልጠና ላይ ናቸው። በተለይ የምረቃና የስልጠና ማስጀመሪያ የማነቃቂያ ፕሮግራሞች ላይ የተገኙ ጋዜጠኞችን በጥቂቱ ለማውራት ስሞክር ነበር እና ወኔያቸው፣ እልሃቸው ሀገር ላይ የተቃጣ ጥቃት ነው፣ እኛ ካልወጣን ማን ሊወጣ ነው የሚሉ ምላሾችን ሲሰጡ ነበር እና ምናልባት ህዝቡ ለዚህ ያሳየው ምላሽ ከምን የመነጨ ነው? ቀጣይስ በቂ ነው ብለን ማለት እንችላለን ወይ? ብዙ ወጣቶች ካሁን በኋላም ወደ ዘመቻ ይፈለጋሉ እና እዚህ ሀሳብ ላይ አጠቃላይ ሀሳብ ስጥበት እስኪ። ምንድነው እንግዲህ አሁን የሚሰማኝ ቅድም ተመስገን ለመከላከያ ሰራዊቱ ብሎም ለቤተሰቦቻቸው መደረግ ስላሉባቸው ዋና ዋና ጉዳይ ጠቆመዋል። መንግስትም ደግሞ ከዛ በላይ ማሰብ አለበት ብዬ አስባለሁ። ና አሁን በጣም በርካታ ድሎችን እያስመዘገበ ያለ በየቦታው እየተዋደቀ ነገራችን ላይ ከመከላከያ ጋር በአንድ ወቅት 2008 ላይ ለሁለት ወር በአንድ ግዳጅ እንደዚህ የማሳለፉ እድል ገጥሞኝ ነበር እና ይገርማል። በቃ የሚሰጣቸውን ግዳጅ ቶሎ ፊሽካዊ ይነፋ ነው የሚሉት። በቃ ቶሎ ቶሎ ይነገረ ነው እንግባ ነው እና እኔ ከዛ በኋላ በተለይ ከ2008 በኋላ የተለየ ነገር ነው ውስጤ ያደረው። 50 ኪሎ ሜትር በእግራቸው የሚጓዙ የመከላከያ ሰራዊት አባላት ያውም ትጥቅ ማለት ነው። እኛ አንድ ነገር ትንሽ የቦርሳ እንኳን ተሸክመን 1 ኪሎ ሜትር ከዚህ ከብሔራዊ ፒያሳ መሄድ አንችልም እና ከ25 ኪሎ በላይ ወደ እንትኑ ያትጥቃት በእግራችሁ እንደገና ጫማ ምንም በቃ። ስለዚህ ደክሞናል፣ የሆነ ቦታ ሄደኛ ደክሞናል፣ አረፍ ብለን ሻይ ቡና አረፍ ብለን ምሳ ብልተን ነው። እነሱ ጋር የለም፣ ቀጣይ ግዳጅ ነው እና ዲሲፕሊኑ ያላቸው ኮሚትመንት። ስለዚህ አሁን በበርካታ ይሄ አሸባሪው ቡድን የሚያደርጋቸው እንደ ፍልፈል የሚቆፍራቸው የጦር ምሽጎች ለዘመናት ይችን ሀገር አፈራርሶ የሚያልመውን ትልም ለማሳካት የሚያደርገውን ሂሳብ ነው እንግዲህ የመከላከያ ሰራዊት አባላት እያወራረዱ ያሉት እና እዛ እየተዋጋ ነው፣ ህይወቱን አሳልፎ እየሰጠ ነው። እኔ እንደውም ተሚ ልታረሚን ትችላለ፣ እዛ ቤት ውስጥ ተቀጥረ ስትሰራ ስለነበር ማለት ነው። ሽርጧች ሽርጥ ራሱ ሌላ እንትን አላት፣ ትርጉም አላት። ዝም ብሎ ለብርድ ምናምን ተደረገ አይደለችም። ሰራዊቱ ሞቱን ተሸክሞ ነው የሚሄደው። ስለዚህ የትም ቦታ በጦርነት ሊሰዋ ይችላል። ሲሰዋ ያቺ ሚቅንትናት የመገነጃውም ጭምር ናት። እስከዚህ ድረስ እኛ ነገ የሆነ ትምህርት ተምረን ህይወታችን ቀይረን ምናምን እንላለን። እነሱ ግን ለታለምለት ወይም ለሚሰውለት አላማ ሁል ጊዜ ሞትን ተሸክሙ ነው የሚንቀሳቀሱት እና ይሄ ትልቅ ዋጋ ነው። ስለዚህ ይሄን ለማድረግ እየከፈለ ላለ ዋጋ እዚህ ለዘማች ቤተሰብ ምንድን ነው እያደረግን ያለ ነው የሚለውን ነገር ወደኋላ ራሳችን ማየት አለብን ብዬ አስባለሁ። ለዘማች ቤተሰብ በጣም በርካታ ነገሮችን ማድረግ ይቻላል። ሁሉም በየጎረቤቱ የማን ቤት ነው ዘማች የላከው ምናምን የሚለው ነገር በቀላሉ ማየት ይቻላል። ስለዚህ አሁን ትምህርት ቤት አለ፣ ትምህርት ቤት መመዝገቢያቸውን አመት በዓል እየመጣ ነው። ለአመት በዓል እንዲህ አይነት ነገር ከዘመቻ ደግሞ ሲመለሱ የምናሳያቸው ፍቅርና አክብሮት ክብር ምንድን ነው የሚመስለው ያለውን ነገር በደንብ የማስቀጠል የሚል ነገር አለኝና ወደ ሰራዊቱ ወደ ህዝብ ምላሽ ስንሄድ ያው እናስታውሳለን። ከዚህ ቀደም ማስታወቂያ ተለጥፎ ለመከላከያ ሰራዊት አባልነት የሚሆን እድሜው ከ18 እስከ 22 የሆነ ወጣት በዚህ መስፈርቶች የሚያሟላ ተብሎ ማት ይለፋል፣ ማስታወቂያ ይወጣል። አሁን ያ ማስታወቂያ ቀርቷል። እጅግ በጣም የእጥፍ የሚባል ሁኔታ ወጣቱ እየተመመ ነው። እዚህ ጋር በደንብ ማንሳት ያለብንና ማስታወስ ያለብን ወጣቱ ብቻ አይደለም፣ እኔ መዘገባለሁ እያለ ይሄዳሉ። ቤተሰቡ ወላጅ እንግዲህ ወለድሽውን ልጅ ሂድ ዝመት
ብሎ እንደ መልአክ ማለት ነው። በጣም ከባድ ኃላፊነት ይጠይቃል። የወለዱና ያደረሱ ለመከላከያ ሰራዊት ለወታደርነት ያደረሱ ሰዎች ህመሙን ያቆታል። ቀጥበል ሂድ ተዋጋያሉ በተሰብ ይላከ ነው ካራቱ ማቅጣጫ። ይሄ መከላከያ ጋር ያለው የቅጥር ሁኔታ ልክ ከመጀመሪያ ዲግሪና ሁለተኛ ዲግሪ ተመረው መከላከያ ሰራዊት እንቀላቀላለን ብሎ የሚፈልጉ የእንትኑ የእድሜ ጣሪያው ከ18 እስከ 24 እየተደረገ ለሌላ ወጣት ደግሞ ከ18 እስከ 22 እየተደረገ አብዛኞቹ በዚህ በጦላይ በብሩ ሸለቆ ማስልጠኛ ተቋማት እየሰለጠኑ ነው። እንዳስፈላጊነቱ ደግሞ አንዳንድ ጊዜ እነዚህ የቀድሞ ጦር ተመላሾች ምናምን ሲኖሩ ደግሞ ከተታዋሽ ሲታወጅ ህዝቡ በአንድ ጊዜ ይሄንን መስፈርትን በመጣስ ማለት ነው አገር መፍረስ የለባትም በሀገር ላይ መጣውን የህልውና ጫና ለመቋቋም ይሄን ማድረግ አለብን በሚል እንዲህ አይነት ግብረ መልስ እየተሰጠ ነው። እና ምላሹ ምናየው ምንድነው በየማስልጠኛ ተቋማቱ የእንትን ምናየው ምስል አስፈሪ ነው። ምንም አንድ ሁለት ሶስት ብሎ መቁጠር በማይቻልበት ሁኔታ እንደ ንብ መንጋ ሆኖ ወጣቱ በየማስልጠኛ ተቋማቱ እየሄደ መከላከያ ሰራዊትን እየተቀላቀለ ነው። ይሄ በጣም ይበል የሚያሰኝ ነው። ግን ይቀራል ወይ የሚለውን ነገር ነው በደንብ ማንሳት ያለብን። ለምሳሌ ከአፍሪካ ሁኔታ እንኳን ስንመለከት ጥሩ ነው ያለንበት ስታተስ። የነ አንጎላን እነ ሞሮኮን እነ ሱዳንን እነ ሊቢያን ሊቢያ እንኳን አሁን ይሄ ነው ብሎ ማንሳት ባይቻልም እነ ዲሞክራቲክ ኮንጎ እነዚህን ኢትዮጵያ ተሽላ የተገኘችበት ሁኔታ ነው ያለው። ለምሳሌ ቻይና ኢኮኖሚ በጣም ትልቅ ነው። ህንድም እንዲህ አይነት እንትን ላይ ነች፣ አቋም ላይ ነው ያለችው። በዓለም የዚህ በተለይ የሚሊተሪን በማደራጀት እንደ ቻይና የለም ነው የሚባለው። ከቻይና ቀጥሎ ህንድ ነው፣ ከህንድ ቀጥሎ አሜሪካ ያለች፣ ከዛ ሩሲያ እያለ ይቀጥራል። እና እነዚህ ትልልቅ ሀገራት የኢኮኖሚያቸው አንዱ ማሳያ ነው ሚሊተሪ። እና ኢትዮጵያ ትልቅ ሀገር ነች። የቆዳ ስፋቷንም ብንመለከት በአራቱ አቅጣጫ በጣም ትልቅ ነው። አንድ ክልል እንኳን ለአብነት ወስደን ብንሄድ ተዝቆ ማያልቅ የማይታረስ መሬት ያለው ማአት ክልል አለ። እና ከዚህ አንጻር የህዝቡን ብዛት የሀገሪቱን የቆዳ ስፋት ሊመጥን የሚችል ኢኮኖሚ እየደረሰበት ላለው እንትን ሊመጥን የሚችል አሁንም የሰራዊት አደረጃጀት ገና ሊፈጠር ይገባል የሚል እምነት ነው ያለኝ። አሁን ኮራንባቸው እኮ የመከላከያ ሰራዊታችን። በነገራችን ላይ አሁን የድል ወሬዎች እየተሰሙ ነው። በዚህ ዛሬና ነገን ትላንትናን እነ ደብረ ዘቢጥን ሲዝናናበት የነበረውን ቦታ አይቀጥቆጣት ተቀጥቶ ያንን ቦታ የለቀቀበት ሰራዊታችን አሁንም በወልዲያ አካባቢ እየሆነውን ያለውን ነገር እየሰማን ነው። ከዚህ አንጻር የመከላከያ ሰራዊት አሁን አኮራን ብለን ለህዝቡ ለመከላከያ ሰራዊት ያለውን ፍቅር ቅድም የነበረው የኢትዮጵያ የመከላከያ ሰራዊት መዝሙር ሲዘምር ልቡ ማይነካ የለም። እና አሁን የበለጠ ይሄንን ድል ነገ ለሚጠብቀን ፈተና አገሪቱ ለሚጠብቃት ፈተና ለኢኮኖሚውን ሊመክት የሚችል ሊጠብቅ የሚችል ኃይል አሁንም መፈጠር አለበት። የሰለጠነ በማዕት ቴክኖሎጂ የዘመነ ነው ማለት ይቻላል። መከላከያ ሰራዊት ቤት ሲገባ ግን ብሎ ሁሌ በቃ የሆነ ውጊያ ምናምን መሳሪያ ብቻ አይደለም። ተመስገን ቤቱን በደንብ ስለሚያውቀው ይነግረናል። እና ማዕት የምርምር ስራዎች፣ ማዕት ሐኪሞች የሚፈልቁበት ማዕት ብዙ ሙያዎች ሁሉም ሊባል የሚችል ሙያ በአንድ ተቋም ውስጥ የምናገኝበት ቦታ ቢኖር መከላከያ ነው። ቅድምም ስታነሳው የነበረው ነገር አለ። ተምሬ ለሀገሬ ዶክተር ሆኜ የታመማ ህክምላት አለው ብሎ አንድ ሰው ሊነሳ ይችላል። ጋዜጠኛ ሆኜ መረጃዎች አደርሳለሁ ሊል ይችላል። መከላከያ ውስጥ ደግሞ ለሀገሬ እሞትላት አለው ለሀገርህ ትልቁ የምትከፍለው መስዋዕትነት ነው። ተመስገን እዚህ ላይ ሀሳብ አንስጥበት። አንተም በተለይ ህዝቡ ሰራዊቱን ለመቀላቀል ያሳየው ከፍተኛ ምላሽን እንዴት አየኸው? በሌላ በኩል ደግሞ አያይዘህ ብታነሳው በመከላከያ ሰራዊት ውስጥ ማለፍ፣ በፖሊስነት በወታደራዊ ስነ ምግባር ውስጥ ማለፍ በግለሰቦች ህይወት ውስጥ ቀደም ሲል ዶክተር ጋር በነበረኝ ቆይታ የኢቢሲ ዋና ስራ አስፈጻሚ ሲያነሱት የነበረው ሀሳብ ነበረ። በዛ ውስጥ ማለፍ ራሱ ሰውን እንደ ሰው በመገንባት በኩል የሚኖረው ሚና ምንድን ነው? በጣም ትልቅ ሀሳብ ነው። በነገራችን ላይ ቅድም ጥላሁን እንዳለው ማለት ነው፣ በተለይ መከላከያ ሰራዊቱን ስታቂው ነው በእርግጥም መከላከያ ሰራዊቱ ምን ማለት ነው ወይም ወታደርነት ምን ማለት ነው የሚለውን ነገር የምታውቂው ማለት ነው። ለጥቂት ሰዓታት አብሮ ያሳለፉ ሰዎች ቀደም ሲል ያላቸውን ሀሳብ ፍጹም ነው የሚቀይሩት። በአጋጣሚ እኔም እድሉን አግኝቻለሁ እና የመከላከያ ሰራዊቱን አውቀዋለሁ። ውትድርና ማለት እንግዲህ ሌላ አካባቢ ላይ የማታገኙ የራሱ የሆነ ጥበብ፣ ሳይንስ፣ በርካታ ሀሳቦች ያሉት እና ዲሲፕሊን ያለው ነው። እንደተባለው እንግዲህ የመከላከያ ሰራዊቱ ወይም ወታደር ስትሆኝ ቀደም ሲል ካሉ ከተክለ ቁመናሽ ይጀምራል፣ ከአስተሳሰብሽ ይጀምራል። በተለይ ደግሞ እኔ ከምንም በላይ ደግሞ ለሀገር ያለሽ ፍቅር ነው። በተለይ ቀደም ባሉት ጊዜ ማለት ነው ባለፉት 27 ዓመት ተገቢውን ክብር አልተሰጠሙ ለመከላከያ ሰራዊቱ። እኔም እንዲያው በግሌ ማለት ነው አንድም ሲቃወሙ የነበረው ሀሳብ እሱ ነው። በተለይ ከመለዮ ጀምሮ በራሱ ጊዜ ገዝቶ ነው ሰራዊቱ የሚለብሰው ልብሱም ማለት ነው።
ስለዚህ መከላከያ ሰራዊቱ ከሚከፈለውን እንኳን የሚለብሰውን እንኳን መለዮን ጫማውና የመሳሰሉት ቁሳቁሶችን እንኳን መንግስት ድጋፍ ያደርግለትም ነበር። በአሁኑ ሰዓት ባለፉት 3 አመት ብቻ ነው እንግዲህ ከለውጡ በኋላ ማለት ነው መንግስት ድጋፍ ያደረገለት ያለው። ስለዚህ ከመለዮ ጀምሮ ክብር ሊያገኝ ይገባል በያስባሉ። ምንድነው ግን አጠቃላይ የመከላከያ ሰራዊቱ እንግዲህ በቶክስ ማከል ሆኖ በተለያዩ ከባድ ሁኔታዎች ውስጥ ሆኖ የተለያዩ ስራዎችን የሚሰራ ኃይል ነው። ስለዚህ በየትኛውም የኑሮ ሁኔታዎች ውስጥ ሆነሽ ደግሞ እንግዲህ ከሰራዊቱ ተገለለሽ እንኳን በሌላ ሙያ ለምሳሌ ጋዜጠኛ ብትሆኚ፣ ሐኪም ብትሆኚ እና የመሳሰሉት ስራዎች ላይ ብትሆኚ ቀላል ይሆናል ማለት ነው። በጦርነት ውስጥ ሆነሽ ሁኔታዎችን ማካሄድ ከቻልሽ ለምሳሌ በጦርነት ውስጥ ሆነ ህክምና ተጫለሻል ድጋፍ ታደርጋለሽ፣ በጦርነት ውስጥ ሆነ ሙዚቃ ራሱ ታቀርቢያለሽ ለሰራዊቱ፣ በጦርነት ውስጥ ሆነ የተለያዩ ስራዎችን ትሰራለ። ስለዚህ በጦርነት ውስጥ ሆነሽ ያን ነገሮች የምታካሄጂ ከሆነ በነባራዊ ሁኔታ ወይም በየትኛውም ቦታ በሰላማዊ ሁኔታዎች ውስጥ ሆነሽ ማድረግ አያቅትሽም ማለት ነው። ስለዚህ የተለያዩ እክሎችን ለማለፍ በቀላሉ ትልቅ ዲሲፕሊን ወይም ደግሞ ትልቅ ስነ ምግባርን ተላብሰሽ የምትወጭበት ነው፣ በተክለቁመናም በአስተሳሰብም ጭምር ማለት ነው። እንዳጠቃላይ ግን ለምንድን ነው ለመከላከያ ሰራዊቱ በአሁኑ ሰዓት የኢትዮጵያ ህዝብ የተለየ ድጋፍ እያደረገለት ያለው ብለን ስናስብ እንግዲህ ተነክቷል። ሀገር ነው የተነካው። በዋነኝነት እንግዲህ ግለሰቦች አይደለም የተነካው፣ ወይም የሆነ ፓርቲ አይደለም የተነካው፣ ወይም የሆነ ቡድን አይደለም የተነካው የተነካው ወይም የአንድ አካባቢ ማህበረሰብ ብቻ አይደለም የተነካው፣ ኢትዮጵያ ነች የተነካችው። የኢትዮጵያን ገጽታ የተላበሰ ሰራዊት፣ መለዮውን የለበሰ ሰራዊት ነው የተደፈረው። ስለዚህ አሁን ኢትዮጵያ በሀገር ውስጥ ያለው የአሸባሪ ኃይል ብቻ አይደለም አሁን ትልቅ ስጋት። ጂኦፖለቲካዊ ቀጠናዊ አሰላለፉንም ስትመለከችው በተለይ ደግሞ በአሁኑ ሰዓት ኢትዮጵያ ለማደግ ካላት ፍላጎት የተነሳ የተለያዩ ፕሮጀክቶችን ታሳቢ አድርጋ የተለያዩ ስራዎችን እየሰራች ነው ያለው። በዚህ ነባራዊ ሁኔታ ውስጥ እንግዲህ የተለያዩ የዓለም አቀፍ ጫናዎችን እየተመለከተ ነው በግልጽ ማለት ነው። ስለዚህ ለሱ የሚሆን ጠንካራ ሰራዊት መገንባት ያስፈልጋል። ለዛ የሚሆን ቁመና ያለው ሰራዊት ጭምር ነው አሁን እየተገነባ ያለው፣ ለአንድ ተራ ሽፍታ ወይም አሸባሪ ቡድን ብቻ አይደለም። እንግዲህ የአሸባሪ ቡድን ባለፉት ጊዜ በሶስት ሳምንት ውስጥ በቀላሉ እንደተደመሰሰ አይተነዋል። በአሁኑ ሰዓት ደግሞ የተለያየ ህዝባዊ ባህሪን አላብሶ ደግሞ ህዝባዊ ባህሪን አላብሶ ነው የመጣው። ነገር ግን ይህን በቀላሉ መፍታት ይቻላል። ነገር ግን አጠቃላይ የመከላከያ ሰራዊት የኢትዮጵያ ህዝብ ብሎ የወጣው ለአንድ አሸባሪ ወይም ተራ አሸባሪ ቡድን ብቻ ነው የሚል ሀሳብ ብቻ ሳይሆን ያለን እንደ አጠቃላይ ከዚህ ጂኦፖለቲካዊ ቀጠና ያስተላለፉ ኢትዮጵያ ለመልማት ካላት ፍላጎት የተነሳ ህብረተሰቡ በደንብ ገብቶታል። በተለይ ደግሞ አሁን በግልጽ መጥቷል። የዚህ የዓለም አቀፍ ተጽዕኖ ጫናዎቹ በግልጽ ምንድነው ፍላጎታቸው የሚለውን የኢትዮጵያ ህዝብም ጠንቅቆ የተረዳበት ሁኔታ ስላለ አሁን በተለያዩ የሶሻል ሚዲያዎች ላይ ተመልክተን ከሆነ የተለያዩ ዓለም አቀፍ ሚዲያዎች ላይ ከውስጥ ሀሳብና ኮመንት የሚሰጡ ኢትዮጵያውያኖች አሉ። ትግል እያደረጉ ነው እነሱ በተለያዩ እንግዲህ ሌላ ገጽታ ነው ማለት ነው። ሌላ የጦርነት ገጽታ ነው ይሄኛው። በአንድ ብቻ አይደለም። በተለይ አሁን ባደገው ሀገር ውስጥ ባለው ወይም ደግሞ አሁን ባለው ዓለም ውስጥ አንድ የቀጥታ ወይም ደግሞ መደበኛ ጦርነት ወይም ኮንቬንሽናል ዋር የምንለው ብቻ ሳይሆን በተለያዩ ገጽታ ያለው ነው። የሳይበር ዋር አለ፣ እንደዚሁ ደግሞ በሶሻል ሚዲያው የምታደርጊው ጥረት አለ። በዚህም አሸናፊ እየሆነን አሁን ዓለም አቀፍ ተጽዕኖንም እየቀነስን ያለንበት ሁኔታ አለ። ስለዚህ በደንብ ተረድቶታል የኢትዮጵያ ህዝብ ብዬ አስባለሁ አሁን ያለውን ነባራዊ ሁኔታ። የሌላው ሀሳብ ከዚህ ከወቅታዊ ሀገራዊ ጉዳዮች ጋር ተያይዞ እንደ አዲስ በስፋት ሲነሳ የነበረው ሀሳብ ይሄ የተጠባባቂ ወታደራዊ ኃይል ጉዳይ ነው። ምናልባት በኢትዮጵያ ያለውን አመለካከትና አጠቃላይ ዝግጁነት ምን ይመስላል? ምን ድረስ ነው መሰራት ያለበት? ይሄ የተጠባባቂ ወታደራዊ ኃይል ዙሪያ ሀሳብ ብትሰጡ። ጥላሁን፣ አማራ ክልል በተለይ ይሄ አሸባሪ ቡድን ሁለተኛ ወረራ ከጀመረ በኋላ በአብዛኞቹ ከተሞች ተጠባባቂ ኃይል የማፍራት ስራ እየተሰራ ነው። አብዛኛው ወጣት በፍላጎት ተነስተው ሌሊት ሌሊት ሁሉም ስልጠና ይወስዳሉ። ከዛ ብቃት ያለው ሊያሰለጥናቸው የሚችል ወጣት እያደራጃቸው አብዛኞቹ ቦታ አሁን እየተጠናቋል ማለት ይቻላል ካለኝ መረጃ አንጻር። ምክንያቱም ይሄ የሚጠቅመው ለምንድን ነው? ሰሞኑን እንኳን ለምንመለከት እዚህ እንትን ቡሬ ከታች ከዚህ የሸኔ ስጋት አለ። ስለዚህ ይህን ለመመከት የሚያስችል የመከላከያ ሰራዊትን በዛም በዚህ ማልፋት ማድከም አያስፈልግም። የፌዴራል ፖሊስን ጨምሮ እነሱ የተሰጣቸውን ሀገራዊ ግዳጅ ይወጡ፣ እኛ ደግሞ አካባቢያችን መጠበቅ አለብን ነቅተን በሚል ወጣቱ በጣም በንቃት ማለት ነው ሰልጥኖ ሴት ወንድ ሳይቀር ማለት ነው። በጣም አሁን የሚገርም ነው። አሁን አብዛኞቹ ሊቃ እንደሚሉት ከ69 በኋላ የህዝብ ማዕበል ለሀገር አንድነት የታየ ህዝብ ዘንድሮ ነው የሚባለው። 69 የሶማሌ ዚያድ ባሬን ጦር ለመመከት መላው ህዝብ ከዳር እስከ ዳር ተነቃንቋል። ለሁለተኛ ጊዜ ተመመ ነው የሚባለው ይህ የህዝብ መንጋ ማለት ነው። እና አሁን አንቺ ዝም ብለሽ ከራስሽ አንጻር እንኳን ብትወስጂ እዛ አካባቢ የምትኖሪበት አካባቢ ሰልጥኝና የአካባቢውን ቀንና ሌሊት ጥበቃ ላይ ተሰማሪ ምናምን ብለሽ ብትባይ ከተወሰነ የቤተሰብ ጫና እንደዚህ ምናምን ምናምን ይባላል። አሁን ያ ሁሉ ቀርቷል። ስለዚህ አሁንም ቢሆን መሆን ያለበት አብዛኞቹ ከተማ ደሴን ይመር ባለፈው ከላከልን መረጃ አይተናል። ደሴ ላይ
የስጋት ቀጠና ተብሎ አንደኛ መንግስት በርግጥ በአብዛኞቹ ከተሞች የሳት ላፊ ገደብ ጥሏል። ግን የሚመጣው የትኛውንም ትንኮሳ የሚፈትሹ ወጣቱ ማለት ነው ይፈትሻል። ይህን ጸጉረ ልውጥ የሚባል ሰው ሲያገኝ ራሱ ቼክ ያደርጋል። ከዛ ሲጠረጠር ለጸጥታ አካላት ተሳልፎ ይሰጣል። የጸጥታ አካላት ያጣራሉ። ምንም ነገር በደል ከሌለበት፣ ሌላ ዓላማ ከሌለበት ይለቁታል። ሌላ ተልእኮ ይዞ ከመጣ ደግሞ እንደዚህ የእኔ ቢጤ የሚባሉ እነዚህ በየቦታ እንኳን ያሉ ሰዎችን እንኳን እስከ መጠራጠር ማን ነው ይሄ ምናምን እስከ ማለት ድረስ አዲስ አበባ ሁሉም ከተሞች ጋር ብንሄድ ይሄ ተጠባባቂ ሆኖ የአካባቢውን ሰላም የአካባቢውን ደህንነት የሚጠብቁ ቀንና ከሌሊት እየተፈራረቀ ማለት ነው። አሁን አብዛኛው ቦታ ሰሞኑን የአዲስ አበባን መረጃ እንኳን እንደምናየው በጣም የህብረተሰቡ ጥቆማ ነው። ወደ 285 የሚሆኑ በሽብር ድርጊት ሊሳተፉ የነበሩ ማአት የጦር መሳሪያ ከየቤታቸው ከእጃቸው ከቢሮቸው የተገኙ ሰዎች ህዝብን ያጋለጣቸው ከህዝብ የሚያመልጥ ነገር የለም ህዝብን ያጋለጣቸው። ስለዚህ ሁሉም ሰው የዚህ በተጠባባቂው የአካባቢውን ደህንነትና ሰላም በመጠበቅ በቃ ወደኋላ ማለት የለበትም። በሰላም ወጥተን መግባት ምንፈልግ ከሆነ ሰርተን ማደግ መሻሻል መለወጥ ምንፈልግ ከሆነ ልጆች ወልደን ማሳደግ ምንፈልግ ከሆነ ይቺ ምልክታችን የሆነችን መጠሪያ ስማችን የሆነች ኢትዮጵያን ለማስቀጠልና ለሌላው ትውልድ ለማስረከብ ከሆነ አላማችን ሁሉም እዚህ ውስጥ መሳተፍ አለበት ብዬ አስባለሁ። ለምሳሌ እኔ እና አንቺ በስራ አጋጣሚ እዚህ ውስጥ አልተሳተፍንም እንበል፣ ለምን ውሃ እንገዛላቸው? በዚህ ስራ ለተሰማሩ ሰዎች በጎ አድራጊ ምናምን እየተባሉ እነዚህ ሌክዥሪ የሆኑ በጣም በአደገኛ ምንሽ እንደ አንዳንድ ጊዜ 1000 ብር አውጥተን ነው ሰው ጥሬ ስጋ የሚበላው። በቃ እርስ በርስ የመጠያየቅ እንዲህ እንዲህ የማለት በዚህ ስራ የተሰማሩ ሰዎችን የማበረታታት አይዟችሁ፣ በርቱ፣ ከጎናችሁ ምን ያንሳችኋል ምናምን የሚል ነገር በሁሉም ቦታ መቀጣጥላለ። ተመስገንም እዚህ ተጠባባቂ ወታደራዊ ኃይል ላይ ሀሳብ ስጥ። ጥሩ። የተጠባባቂ ኃይል ስንል በተለይ በመደበኛው በሳይንሱ ማለት ነው። ተጠባባቂ ኃይል በመደበኝነት እንግዲህ በሰላም ጊዜ በደንብ ስልጠናውን ወስዶ እንደ ማንኛውም ወታደር ማለት ነው። ስለዚህ ችግር በሚገጥም ጊዜ ስታንድ ባይ የሆነ ወታደር ማለት ነው። በተለይ ይህን ተሞክሮ ብዙ ሀገራት ይከተላሉ፣ አሜሪካን ጨምሮ፣ ኢንዲያ፣ እንደዚሁም እነ ራሽያ ጨምሮ። ራሽያ ለምሳሌ ከመደበኛው ጦሯ በላይ ከ2 ሚሊዮን በላይ ተጠባባቂ ኃይል አላት። በሌላ የስራ ዓለም ውስጥ ናቸው ያሉት፣ ግን ወታደራዊ ዲሲፕሊኑን ተምረውታል። ሀገሪቱ በሰላም ባለችበት ሁኔታ እነዛ ሰዎች በልማት ውስጥ ነው የሚቀመጡት። ነገር ግን ሀገሪቷ ችግር ውስጥ በገጠመበት ጊዜ ስታንድ ባይ ናቸው። ተነሱ ሲባሉ በማንኛውም ሰዓት የመነሳት ግዴታ አለባቸው ማለት ነው። ስለዚህ ለምሳሌ አሜሪካም ጭምር ማለት ነው ተመሳሳይ ሁኔታዎች አሉ። በሌላ ሀገራት ተሞክሮ ደግሞ ሁሉም ሰው ሰራዊት የሚሆንበት አለ። ለምሳሌ እንደነ እስራኤል ማለት ነው። የትኛውም ወጣት እድሜው የደረሰ ወጣት ስልጠናውን ይወስዳል። ስለዚህ በየአመቱ የራሳቸው የሆነ ሌላም ስራ ላይ ከሆኑ ጥሪ ይደረግላቸዋል፣ ለሀገራቸው ይቆማሉ ማለት ነው። በጎረቤት ሀገርም እንደነ ኤርትራ የመሳሰሉ ሀገራት ማለት ነው። የተሞክሮ በነገራችን ላይ በደንብ ስላልተሰራበት ነው እንጂ ኢትዮጵያ ውስጥ የለም ማለት አይቻልም። በጀት ተመድቦለት አለ። በሜጀር ጄኔራል ደረጃ የሚመራ መምሪያም አለ። ነገር ግን ምን ያክል ተሰርቶበታል ነው ትልቁ ጥያቄ። በተለያዩ አካባቢዎች እስከ ቀበሌ ድረስ የተጠባባቂ ኃይል የሚል አለው ጽህፈት ቤት ማለት ነው። ግን ሁላችንም እንጠይቅ እንፈትሽ ከተባለ በየትኛው አካባቢ ላይ ነው ምን ያክል የተደራጀ ኃይል አለ፣ ምን ያክል ሲሰራበት ቆይቷል፣ በየትኛው ኃይል ነው ሲመራ የነበረው የሚለውን ነገር ነው እንጂ አስተሳሰቡ ወይም ቢሮዎች አልተከፈተም ወይም ደግሞ በጀት አልተመደበለትም ማለት አንችልም። እንዲሁም ከፍተኛ የሆነ በጀት ነው ያለው ግን አልተሰራበትም። ስለዚህ ይህን አደረጃጀት ተከትለን በቀጣይነት በተደራጀ ሁኔታ የተሻለ ቁመናና በተለይም አስተሳሰብ ያላቸውን ሰዎች መድበን መስራት አለበት የሚለውን ማስቀጠል አለብን። በተለይ ጠቀሜታው ምንድን ነው? በተለይ ኢትዮጵያዊነት ሀገር በልማት ገና ለማደግ ፍላጎት ያላት ሀገር ጠቃሚ ነው ብዬ አስባለሁ። ምክንያቱም ሁሉን ያሰለጠሽውን ኃይል ወደ ጦርነት ወይም ደግሞ ወደ ምሽግ ውስጥ ማስገባት በራሱ የሰው ኃይልሽ ማባከን ነው። ስለዚህ የተለያዩ የልማት ስራዎች ላይ ታሰማሪዋለሽ። አንደኛ ጠንካራ የሆነ ዲሲፕሊን ያለው ሰራዊት አፈራሽ ማለት ነው። በሌላ በኩል ደግሞ በአስተሳሰብ ደረጃም የተሻለ ዲሲፕሊን ያለውና ስነ ምግባር ያለው ለሙያውም ክብር ያለው ቀደም ሲል አሁን ዶክተር የሚያነሱት ሀሳብ አለኝ። በየትኛውም ቦታ ላይ ሄደሽ ስራዎችን ስትሰሪ በቀላሉ ስራዎችን ማከናወን ትችላለሽ። ዲሲፕሊን በተለያዩ ስነ ምግባሮች ችግርም አይነሳብሽ። ምክንያቱም በዛ ጠንካራ በሆነ የዲሲፕሊን ውስጥ አልፈሽ በትናንሽ ደካማ የሆኑ አሰራሮች ውስጥ ማለፍ አያቅትሽም ብዬ አስባለሁ። ስለዚህ ምንድን ነው ኢትዮጵያ ይህን ጠንክራ ብትሰራበት፣ ከሌሎች ሀገራት የተሻለ ተሞክሮችን ወስዳ ብትሰራበት፣ በተለይ ካለን ጂኦ ፖለቲካል ቀጠና ቀደም ሲል ካነሳሁት ካለን ስጋት አንጻር ማለት ነው፣ አሁን ከመልማት ካለን ፍላጎት አንጻር ይህን አጠናክረ ብንሰራ የተሻለ ውጤት የምናመጣበት ስራ ነው ብዬ አስባለሁ። ሂደቱ አለ፣ ነገር ግን አልተሰራበትም በተሻለ ሁኔታ። ተመልካቾቻችን፣ የዕለቱ የቀይ መስመር ውይይት አጀንዳችን ወታደራዊ ደጀንነት ነው። በዚህ ርዕሰ ጉዳይ ላይ የኤቢሲ ባልደረባዎች ተመስገን እንዳለና ጥላሁን ካሳ በርካታ ሀሳቦችን አንስተዋል። አብራችሁን ስለነበራችሁ እናመሰግናለን። በመጨረሻም 68
6800 ላይ የትኛውንም አይነት የገንዘብ መጠን በቴክስት በመላክ ለሀገር መከላከያ ሰራዊት ያላችሁን አጋርነትና ድጋፍ በተግባር እንድትገልጹ አሁንም እንጠይቃለን። አብራችሁን ስለነበራችሁ እናመሰግናለን። መልካም ጊዜ።